እንዴት ወደ እልቂት ሄደ የሚለውን ስለማን ይዘው ነው ሰነዱን እንመጣበታለን። ባክግራውንዱ ግን ይሄ ነው። ገዱ ይሄድና ያፈርሳል። ታዊዞን 95% ያማራ ተወላጅ ወይም አማራ ቀሪው 5% ወይም 4% የሚሆነው በአብዛኛው ከደቡብ የሚኖርበት ልዩ ወረዳ ነው የፓዊ ወረዳ። እንግዲህ ዘሆል መተከል ከጎጃም ጋር የቆየ ነው ይታወቃል። ጎጃም ነው የነበረው። ስለዚህ ሲቆርጡ ጎጃም ሆኖ የጉምዝ ማህበረሰብ የጎጃም አካል ነው የነበረው። ያዊ የአገው ማህበረሰብ ጎጃም፣ አማራው ጎጃም። ጎጃም ይሄንን አይደንቲቲ ይዞ የቆየ ማዕከል ነው እንደሚታወቀው። ሶ ከፈሉትና ይሄን ሲያደርጉ እዛ የነበረው 96% አማራ የሚኖርበትን ፓዊን ገዱና ሀዱሽ አዛናው አፈረሱት። በወቅቱ ልዩ ወረዳነቱ እንዲፈርስ ተደርጎ መተከል 6 ወረዳዎች ነበር የነበሩት። 7ኛ ወረዳ ፓዊ በመተከል ስር ሆኖ አንድ ወረዳ ሆኖ ይቀጥል ሲባል በፓዊ ዞን ላይ በጣም በሚያሳዝን ሁኔታ ነባር የነበረው ህዝብ ከዛሬ ጀምሮ እንደ ዜጋ ማትቆጠርበት ተብሎ ህጎጣለ። አገሩ ያንተ አይደለም ለጊዜው ነው የምትቆይበት ተባለ። ራሱን እንዲያስተዳድርም ተነፈገ። በወቅቱ 2 ሰዎች ገዱ አንዳርጋቸው በሚመራው መድረክ ላይ መድረኩ ስር ሄደው ተንበርክከው ለምነዋል። መድረክ ስር ሄደው አንደኛው አቶ ተካልኝ የሚባል ነው። በአሁኑ ወቅት ሳሊኒ ሴንተሩ ያ ፓዊ ነበር እንደሚታወቀውና እዛ ፓዊ ሳሊኒ ሴንተር የነበረችው ማከለ የሚኖር ሰው በህይወት ያለሽው ገዱ ግር ስር ሄዶ ይወደቀ የለምነው ሰው። ሁለተኛው አቶ ተካልኝ የሚባል ማን ነው? አቶ ተካልኝ እግሩ ስር ወድቆ የለምነው የተማጸነው ነው። እባክህን አቶ ገዱ እንደዚህ አታድርግ። ባንድ ሰንደቅ ዓላማውን ለብሶ ነገር ግን ለ መሪው ማይታዘዝ አማራ አላቅም ብሎ ገዱ አንዳርጋቸው በዛች መድረክ ላይ የመለሰው መልስ ለመሪ የማይታዘዝ አማራ አላቅም ተዛዝነው ይፈርሳል የሚል ውሳኔ ወስኖ ነው እንዲፈርስ ያደረገው።